ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት ስለ ግራፍስ ኦፍ ራሽናል ፋንክሽንስ አሲምፕቶትስ ቱ ዘ ግራፍ ኦፍ ራሽናል ፋንክሽንስ ስለሚለው ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣ ነው። ወደ ዴፊኒሽኖቹ አሲምፕቶት ምናምን ከማለፋችን በፊት እስኪ ጥያቄዎች በጥያቄ መጀመር እንችላለን። ኦኬ ስለዚህ እችን አክቲቪቲ ሰርተን ወደ ዋናው ርዕስ እንገባለን ማለት ነው። ኮንሲደር ዘ ፈንክሽን f of x equals to 1 over x. Complete the following tables. x1 0.5 0.1 0.01 እንደዚህ ቢሆን ምን ሊሆን ይችላል ነው። ለምሳሌ 1 over 1 ስናደርግ ምን ይመጣል? 1 over 0.5 1 over 0.1 ስናደርግ ምንድን ነው የሚመጣው? ቫልዩን ፈልጉ ነው እያለ 1 over 1 ስናደርግ 1 ነው የሚመጣው። 1 divided by 0.1 ስናደርግ 2 ይመጣል። 1 divided by 0.5 ስናደርገው 10 ነው የሚመጣው። 1 divided by 0.01 ስናደርግ 100 ይመጣል ነው። ይሄኛው 1000 ይሄ 10000 100,000 እያለ ይሄዳል ማለት ነው። 100,000 ማካፈል ነው። ሌላ ምንም ነገር አለ። ኔጌቲቭ ሲሆንም ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 10 ኔጌቲቭ 100 ኔጌቲቭ 1000 ኔጌቲቭ 10000 ኔጌቲቭ 100,000 እያለ ይቀጥላል። ኦኬ አሁን እዚህ ጋር የምናየው ምንድነው? 1 ኦቨር ኤክስ የኤክስ ቫልዩ በቀነሰ ቁጥር የኤፍ ኦፍ ኤክስ ቫልዩ ደግሞ ጨመረ ማለት ነው። ከአንድ ተነስተን እየቀነስን እስከ 0.0001 እስከምንደርስ የኤፍ ኦፍ ኤክስ ቫልዩ ደግሞ ጨመረ። ኔጌቲቭ ብናስገባም ማግኒቲዩዱ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 10 ኔጌቲቭ 10 እያለ ይሄዳል ማለት ነው። ስለዚህ አሁን ምንድነው ዋናው ነገር? ስለ ግራፍ ልናወራ ስለሆነ ነው። ኔጌቲቭ 1 ሚሊዮን 100,000 ምናምን እያለ ይቀጥላል። እሺ የኤክስ ቫልዩ እየቀነሰ ሲሄድ የኤፍ ኦፍ ኤክስ ቫልዩ ጨመረ። የኤክስ ቫልዩ ከአንድ ወደ 0 እየተጠጋ ሲሄድ የኤፍ ኦፍ ኤክስ ቫልዩ ደግሞ እየጨመረ መጣ። እሺ የኤክስ ቫልዩ ከኔጌቲቭ 1 እስከ ወደ ኔጌቲቭ 0.0001 እየጨመረ ነው የሚባለው። ኔጌቲቭ ላይ ኔጌቲቭ ማግኒቲዩድ ላይ በማግኒቲዩድ ደረጃ በእርግጥ ኔጌቲቭ 1 ይበልጣል ከአብሶሉት ቫልዩ ሲወጣ ወይም ከኦሪጂን ያለው ርቀት። ነገር ግን ወደ 0 እየተጠጋን ስንሄድ ከኔጌቲቭ ሳይድ ወደ ቀኝ እየመጣን ስለሆነ እየጨመረ ነው የሄደው የኤክስ ቫልዩ። የፋንክሽኑ ቫልዩ ደግሞ እየቀነሰ ትልቅ ኔጌቲቭ እየሆነ መጣ ማለት ቀነሰ ማለት ነው። ኢን ማግኒቲዩድ ነው ትልቅ የሆነው። ኦኬ የኤክስ ቫልዩ ሲጨምር ምን ሊሆን ይችላል? የኤክስ ቫልዩ ሲጨምር ምን ሊሆን ይችላል? ለምሳሌ 1 10 100 1000 እያለ ቢሄድ 1 ዲቫይድ ባይ 1 ይሄ 1 1 ዲቫይድ ባይ 10 0.1 ነው። 1 ዲቫይድ ባይ 100 0.0 0.01 0.001 0.0001 እያለ ይቀጥላል። ይህም በኔጌቲቭም ሳይን ብቻ ነው ልዩነታቸው። ስለዚህ የኤክስ ቫልዩ ደግሞ ሲጨምር የፋንክሽኑ ቫልዩ እየቀነሰ ይሄዳል። የኤክስ ቫልዩ ከአንድ ተነስቶ እየጨመረ ሲሄድ የፋንክሽኑ ቫልዩ ወደ 0 እየተጠጋ ይሄዳል። ስለዚህ በዚህ መሰረት አሁን ግራፍ ምን ሊሆን ይችላል የሚለውን ልናየው ነው። ስለ ግራፉ ልናወራ ስለሆነ ኦኬ ይሄ አሁን ያወራነው ነው። ቁጥሮቹን ተካካን መልስ የሚመጣው እንደዚህ ነው። ኦኬ ዘን አሁን በዚህ ወይ ግራፉ ምን ሊሆን ይችላል? the domain of f of x ዶሜን ከዚህ በፊት አወርተናል። ዲኖሚኔተሩን 0 ከሚያደርጉ ውጭ ነው። ዲኖሚኔተሩን 0 የሚያደርገው 0 ነው። ስለዚህ the domain is the set of all real number x such that x is not 0 0 ያልሆኑ ቁጥሮች በሙሉ ይሆናሉ። ከዛ ከአክቲቪቲ እንደምናየው as x approaches 0 from the right ወደ 0 ከቀኝ በኩል እየተጠጋን ስንሄድ ማለት ምንድነው 1 0.15 0.01 እያለ እዚህ ጋር የቀጠለበት ማለት ነው። 1 ወደ 0 ከቀኝ በኩል እየተጠጋን ስንሄድ f of x ደግሞ ወደ ፖዚቲቭ ነምበር እየጨመረ ይሄዳል።
እንደዛ ነው የሚለን as x approaches 0 from the right the value of the function f of x increases without bound ዝም ብሎ ይጨምራል ምንም መቆሚያ የለውም ማለት as x approaches 0 from the left ከሌፍት ደግሞ ወደ 0 ስንጠጋ the value of the function f of x decrease in magnitude ትልልቅ የሆነ ቁጥር ኔጌቲቭ ማግኒቱዱ ትልቅ የሆነ እኮ ትንሽ ነው የሚባለው አይደል ዲክሪዝ ያደርጋል ማለት ይቀንሳል without bound ያለ ምንም ገደብ ይቀንሳል ነው የሚለው ይኸውልህ ጋር እኮ ያየነው ነበር እዚህ የሰራነው ላይ ስናይ ቴብሉን ማየት ይቻላል ወደ 0 ከግራ በኩል ሲጠጋ ማለት ይሄ ነው የሆነ እንደዛለን 0 ትችጋራለችን 1 ዝጋራለችን -1 ትችያለች ከማይነስ 1 ወደ 0 የተጠጋ ስንሄድ ይኸው ከማይነስ 1 ተነስቶ ወደ 0 ስንጠጋ ወደ ኔጌቲቭ ነምበር ዲክሪዝ እያደረገ ሄደ ማለት ነው ከአንድ ተነስተን ደግሞ ወደ 0 ከቀኝ በኩል ስንጠጋ አሁንም ወደ ትልቅ ፖዚቲቭ ነምበር ኢንክሪዝ እያደረገ ሄደ ማለት ይሄን ነው የነገረን ኦኬ አሁን አንድ ነገር ስለ አሲምፕቶት ምናምን ዲፋይን ልናደርግ ስለተፈለገ ነው ኦኬ now that sorry not that x approach to 0 from the right means x takes numbers very close to 0 ማለታችን but numbers that are greater than 0 in this case we mean positive numbers ማለት ወደ 0 ከቀኝ በኩል ተጠጋ ማለት ምን ወስዳቸው ቁጥሮች ፖዚቲቭ ናቸው ነገር ግን ከአንድ ያነሱ ከ0 ደግሞ የበለጡ ፖዚቲቭ ቁጥሮች 0.0 something እያልን ነው የምንወስደው ማለት and x approach to 0 from the left ከግራ በኩል ደግሞ ወደ 0 ተጠጋ ማለት x takes numbers very close to 0 ወደ 0 የተጠጋ ቁጥር ወሰደ ማለት ነው but numbers less than 0 in this case we mean negative number ነው እየወሰድን ያለ ነው okay if x is approaching 0 from the right okay sorry ከዚህ በፊት ያላየነው ነገር አለ a these two behavior of the function f of x near x equals 0 are denoted as follows እንደዚህ ማለት እንችላለን if x approaches to 0 from the right ይሄ ማለት እንደዚህ ይጻፋል x goes to 0 from the right then f of x increases without bound f of x increases without bound means f of x is goes to positive infinity ማለት ነው if x approaches 0 from the left ማለት ደግሞ እንደዚህ ይጻፋል x goes to 0 ማይነስ ካል ሌፍት ማለት ነው ፕላስ ካል ራይት ማለት ነው f of x decrease without bound ማለት ደግሞ f of x goes to negative infinity ማለት ነው then the line x equals 0 is called vertical asymptote እንግዲህ x ከግራና ከቀኝ ሲጠጋው ወደ ፖዚቲቭ ኢንፊኒቲ እና ወደ ኔጌቲቭ ኢንፊኒቲ የሚሄድ ከሆነ ፈንክሽኑ ይቺ ከግራና ከቀኝ የተጠጓት ቁጥር ምን ተብላ ትጠራለች vertical asymptote ትባላለች x equals 0 is called a vertical asymptote to the graph of f of x የፈንክሽኑ vertical asymptote ናት ማለት ነው ኦኬ as find from the two table ከላይ ያየነው ማለት ነው as x increases without bound ደግሞ x 1 10 100 እያለ ሲሄድ f of x ወደ 0 እየተጠጋ ነበር approach 0 and it is expressed as f of x goes to 0 as x goes to infinity x ወደ positive infinity እየጨመረ ሲሄድ function ደግሞ ወደ 0 as x decreases without bound x ደግሞ decrease ቢያደርግ f of x approaches 0 and it is expressed by f of x goes to 0 as x goes to negative infinity እንደዛ አድርገን ማስቀመጥ እንችላለን These two information implies that x goes to minus infinity or x goes to minus infinity. The graph of f of x approaches the horizontal line y is equals to 0. ወደ 0 ነው ምክንያቱም y ማለት f of x ማለት ነው x ወደ ፖዚቲቭ ኢንፊኒቲ ትልልቅ የx ቫልዩ ስንወስድ ፈንክሽኑ ወደ 0 ስለሄደ ወይም ወደ ትልቅ ኔጌቲቭ ቁጥር ኢን ማግኒቲዩድ የx ቫልዩ ስንጨምር f of x ወደ 0 እየተጠጋ ስለሄደ f of x ማለት y ነው y is equals to 0 የሚለው horizontal asymptote ይባላል thus the horizontal line y is equals to 0 is called a horizontal asymptote to the graph of f of x with this given information we can sketch the graph of f of x f of x in graph አሁን sketch ማድረግ እንችላለን ያው እንግዲህ vertical asymptote
ኤክስ ኢዝ ኢኳልስ 0 ነው ብለናል። ኤክስ ኢዝ ኢኳልስ 0 ማለት ይሄ ዋይ አክሲስ ማለት ነው። ኤክስ 0 ሲሆን ማለት ዋይ አክሲስ ማለት ነው። ዋይ አክሲስ ይሄ ቨርቲካል አሲምፕቶታችን ነው። ቨርቲካል አሲምፕቶት ባይ ዘ ወይ ብዙ ጊዜ ቨርቲካል አሲምፕቶት ስንል እንደውም እንደዚህ ቦልድ ላይን ሳይሆን ማድረግ ያለብን ብሮክን ላይን ማድረግ አለብን። ብሮክን ላይን ለምንድን ነው የምናደርገው? ግራፉ ምንም ቢሆን ይሄንን ቨርቲካል አሲምፕቶቱን አይቆርጥም። ለዛ ብሮክን ላይን እንደዛ ግን ነጠብጣብ ብቻ ነው ብሮክን ላይን። ብሮክን ላይን ያደረኩበት ምክንያት ቨርቲካል አሲምፕቶትን መቼም ቢሆን ግራፉ ስለማይቆርጥ ነው። ሆሪዞንታል አሲምፕቶት ደግሞ ኤክስ ወደ ፖዚቲቭ ኢንፊኒቲ ይሄ ፖዚቲቭ ኤክስ እንደዚህ እየጨመረ ሲሄድ ኤፍ ኦፍ ኤክስ ወደ 0 ነው ብለናል። የኤፍ ኦፍ ኤክስ ቫልዩ ኦኬ። ወደ ኔጌቲቭ ስንቀንስ ደግሞ አሁንም ኤፍ ኦፍ ኤክስ ወደ 0 ነው የሚጠጋው ብለናል። ስለዚህ ይሄ ዋይ ሆሪዞንታል ላይኑ ይሄ ማለት ዋይ ኢዝ ኢኳልስ 0 ማለት ዋይ ኢዝ ኢኳልስ ቱ 0 ማለት ሆሪዞንታል አሲምፕቶት ይባላል። ሆሪዞንታል አሲምፕቶት። ይሄ ግን ብሮክ ላይን ያደረኩት ቨርቲካል አሲምፕቶት ነው። ኦኬ ሌላው ነገር ምንድነው? አትዋን ላይ ዋን ነው ብለናል። ከዋን ግን ወደ ፖዚቲቭ ወደ 0 እየተጠጋን ስንሄድ ኤፍ ኦፍ ኤክስ ወደ ፖዚቲቭ ኢንፊኒቲ ነው የሚሄደው ብለናል። ከዋን ተነስተን ደግሞ 2 3 4 እየጨመርን ስንሄድ ፋንክሽኑ ማካፈል አንድን ለትልቅ ቁጥር እያካፈልን ስንሄድ ወደ 0 ስለሚጠጋ ይሄው ወደ 0 ይጠጋል ብለን ግራፉ እንደዛ አደረግን። ይሄ ደግሞ ከኔጌቲቭ ዋን ላይ ኔጌቲቭ ዋን ነው የሚሆነው መልሱ። ከኔጌቲቭ ዋን በኋላ ወደ 0 የተጠጋ ቁጥር ስናስገባ ትልቅ ኔጌቲቭ ነበር ኢን ማግኒቱድ ማለት ነው። ዲክሪዚንግ ይባላል። ይሄ እንደዚህ ወደ ኔጌቲቭ ኢንፊኒቲ እየተጠጋ ይሄዳል። ኦኬ ወደ ከኔጌቲቭ ዋን ወደ ላይ ደግሞ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 እያልን ስንሄድ የኤፍ ኦፍ ኤክስ ቫልዩ ደግሞ ወደ 0 እየተጠጋ እንደዚህ ያለ ግራፍ ይሆናል ማለት ነው። ስለዚህ ይሄ ግራፍ ኤፍ ኦፍ ኤክስ ኢኳልስ ቱ 1 ኦቨር ኤክስ የምንለው ግራፍ ነው ማለት ነው። ይህቺኛቱ ቨርቲካል ላይን ነው ቨርቲካል አሲምፕቶት ይባላል። ይህቺ ሆሪዞንታል ላይን ሆሪዞንታል አሲምፕቶት ይባላል ነው። ስለዚህ ይሄ ነው ስለ ሆሪዞንታል አሲምፕቶት እና ቨርቲካል አሲምፕቶት። አሁን ዲፋይን ማድረግ እንችላለን። ይሄን ጥያቄ ከሰራን በኋላ ዴፊኒሽኑን ማውራት እንችላለን። To sketch the graph of a rational function f of x equals p of x over q of x, the following points are important. እነዚህ ፖይንቶች አስፈላጊ ናቸው። 1 the domain ዶሜኑ ያስፈልጋል። 2 behavior of the function near the point that makes the denominator 0. ዲኖሚኔተሩን 0 የሚያደርገው ቨርቲካል አሲምፕቶት ሊሆን ይችላል ወይም ሆል የሚባል አለ። እኔው ወደ ዲኖሚኔተሩን 0 ወደሚያደርገው ቁጥር ሲቀርብ ግራፉ ምን ሊሆን ይችላል የሚለውን ቢሄቪየሩን ማጥናት ያስፈልጋል። the behavior of the function for very large positive values and for very small negative values of the variable እነዚህም ላይ ፋንክሽኑ ምን ይመስላል ቢሄቪየሩ ላርጅ ፖዚቲቭ ነምበር እና ስሞል ኔጌቲቭ ነምበር ስናስገባ የሚለውን ማወቅ አለብን ነው። Okay, example. Definition. Definition 2.10. Given a rational function f of x is equals to p of x over q of x, if f of x goes to 0, infinity, or f of x goes to minus infinity, as x goes to a from the left or from x goes to a from the right, then the line x is equals to a is called vertical asymptote. ቅድም ብለናል። x goes to 0 from the right እና from the left ሲሆን f of x goes to 0 from the right ሲሆን f of x goes to positive infinity ብለን ነበር። በዚህ ተቃራኒ ደግሞ from the left ከሆነች እቺ ኔጌቲቭ ስትሆን ይሄኛው ኔጌቲቭ ኢንፊኒቲ ይሆናል ብለናል። ስለዚህ f of x goes to infinity or minus infinity as x goes to a from the left or x goes to a from the right, then the line x equals to a is called a vertical asymptote to the graph of f of x. በዚህ ተቃራኒ ደግሞ ax ቫልዩ ትልቅ ሲሆን ax ቫልዩ ትልቅ ቁጥር እንተካል ነው x goes to positive infinity ቢሆን f of x goes to either negative infinity either f of x goes to 0 ብቻ አይደለም ሌላ ቁጥር ምን ሊሆን ይችላል b የተባለ ቁጥር
ልናደርገው እንችላለን። and x goes to minus infinity f of x goes to 0 ስለሆነ ስለዚህ f of x is equal to 0 ወይም y is equal to 0 ሆሪዞንታል አሲምፕቶት ይሆናል ብለናል። ስለዚህ ምንድነው የሚለን if f of x goes to b as x goes to infinity or as x goes to minus infinity then the line y is equal to b is called a horizontal asymptote to the graph of f of x ይለናል። okay, consider a rational function this one p of x እና q of x ፖሊኖሚያል ሲሆኑ ማለት ነው። ፖሊኖሚያል ናቸው። ሊዲንግ ኮኤፊሺየንታቸው ነን ዜሮ የሆነ ማለት if p of a is not 0 and q of a is 0 ኑሜሬተሩን 0 ያላደረገ ግን ዲኖሚኔተሩን 0 ካደረገ then the line x equals to a is called a vertical asymptote. vertical asymptote ይባላል። ኑሜሬተሩን 0 የማያደርግ ዲኖሚኔተሩን 0 የሚያደርግ if both p of a and q of a are 0 ሁለቱንም 0 የሚያደርግ ከሆነ ግን the graph of f of x has a whole ሊኖረው ይችላል at x is equals to a or we have to make further simplification to decide ወይም ደግሞ ማቃለል አለብን ውሳኔ ለመስጠት። ምክንያቱም ከተቃለለ በኋላ ኑሜሬተሩን 0 ላይ ያደርግ ስለሚችል የዛን ጊዜ ከተቃለለ በኋላ ኑሜሬተሩን 0 ካላደረገ ስቲል ቨርቲካል አሲምፕቶት ይሆናል። ከተቃለለ በኋላ ኑሜሬተሩን 0 የሚያደርግ ከሆነ ሆል ነው የሚሆነው ነው። if n less than m ስለ ዲግሪ ነው። ዲግሪው ኤክስፖነንታቸው n ማለት የኑሜሬተሩ ዲግሪ ነው። m ማለት የዲኖሚኔተሩ ዲግሪ ነው። ምክንያቱም ዝጋ ፖሊኖሚያል ተሰጥቶናል እኮ p of x እና q of x የሚል ነገር ተሰጥቶናል እዚህ ጋር። ይሄው ዲግሪ ኦፍ p of x የኑሜሬተሩ n ነው፣ የዲኖሚኔተሩ m ነው። so if m is less than n m ከn ካን ሶሪ if n is less than m n ከm ካነሰ then y is equals to 0 is horizontal asymptote to the graph of f of x. if n and m are equal ከሆነ ደግሞ ሊዲንግ ኮኤፊሺየንቶቹን ታካፍላላችሁ as a horizontal asymptote ማለት ነው። ኦኬ የኑሜሬተሩ ዲግሪ በአንድ ከበለጠ ደግሞ it has an oblique asymptote y is equals to ax plus b ሊኒየር የሆነ oblique asymptote ይሆናል። ሊኒየር because the line is an oblique line oblique line ስለሚሆን oblique line ማለት ልክ እንደዚህ ነገር ኦር ወደዚህኛው ሳይድ እንደዚህ ድሮው ስለሚደረግ oblique asymptote ተብሎ ይጠራል ነው። oblique asymptote ይባላል። if n is greater than m plus 1 ከአንድ በላይ ከሆነ ግን ኑሜሬተሩ ዲግሪው የሚበልጠው ለምሳሌ የኑሜሬተሩ ዲግሪ 4 ሆኖ የዲኖሚኔተሩ 2 ቢሆን ማለት ነው። እንደዛ ከሆነ ግን the graph f of x has no horizontal asymptote and it has no oblique. ሆሪዞንታልም ኦብሊክም አይኖረውም ማለት ነው። ኦኬ ኤግዛምፕል ይኖረናል። ኤግዛምፕል find the vertical, horizontal or oblique asymptote to the graph of each of the following ይለናል። ለምሳሌ እዚህ ጋር ኑሜሬተሩን 0 የሚያደርግ የለም፣ ዲኖሚኔተሩን 0 የሚያደርገው 2 ነው። ስለዚህ ዶሜኑ ኦል ነምበር ዲፈር ፍሮም 2 ነው። ስለዚህ p of x 1 ነው፣ q of x x minus 2 ብለናል። ኑሜሬተሩን 0 የሚያደርግ ቁጥር የለም፣ ዲኖሚኔተሩን ግን 2 0 ያደርገዋል። ስለዚህ ቨርቲካል አሲምፕቶታችን x is equals to 2 ቨርቲካል አሲምፕቶት ይሆናል ማለት ነው። ኦኬ ዲግሪው የላይኛው 0 ነው፣ የታችኛው 1 ነው። የላይኛው የሚያንስ ከሆነ y is equals to 0 ሆሪዞንታል አሲምፕቶት ይሆናል ብለናል። y is equals to 0 ሆሪዞንታል አሲምፕቶታችን ሆሪዞንታል አሲምፕቶት ነው። and x is equals to vertical asymptote. vertical asymptote. ኦኬ ሌላ ኦብሊክ አይኖርም። ሆሪዞንታል ካለ ኦብሊክ አይኖርም። x plus 1 over x square plus 3x plus 2 ይለናል። እዚህ ላይ ደግሞ ኳድራቲክ ኢኩዌሽኑን ሶልቭ ማድረግ ይጠበቅብናል። ይሄን ዲኖሚኔተሩን 0 የሚያደርግ ለማግኘት ማለት ነው። ሲደመሩ 3 ሲባዙ 2 የሚሆኑት x 3 እና 1 ነው። ስለዚህ ቨርቲካል አሲምፕቶቱ ኦኬ -3 እና -1 ናቸው ይሄን ዲኖሚኔተር 0 የሚያደርጉት። ነገር ግን -1 ኑሜሬተሩን 0 ስለምታደርግ ቨርቲካል አሲምፕቶት ልትሆንም ላትሆንም ትችላለች። እሱን ቼክ ማድረግ ይጠበቅብኛል ማለት ነው።
Okay, ነው ኦኬ ስለዚህ ቢ ላይ either x is equals to minus 1 or x is equals to minus 2 0 ያደርገዋል ዶሜኑ all real number x such that x is not equals to minus 1 and minus 2 እሺ p of x x plus 1 over x square plus 3x plus 2 ማለት በሌላ አባባል እንደዚህ ፋክተራይዝ አድርገን መጻፍ እንችላለን x plus 1 በx plus 1 ይጣፋል ስለዚህ x differ from minus 1 መሆን አለበት ይሄን ለማጣፋት ግን 1 over x plus 2 ሆነ አሁን ስናይ ዲኖሚኔተሩን -1 ኑሜሬተሩን ዲኖሚኔተሩን 0 ታደርግ ነበር -2 ግን ዲኖሚኔተሩን ብቻ ነው የሚያደርገው ሶ x is equals to -2 is the only vertical asymptote to the graph of g of x and the line ዲግሪውን ስናይ ደግሞ የኑሜሬተሩ 1 ነው የዲኖሚኔተሩ እዚህ ኦሪጂናሉ ላይ ስናይ የኑሜሬተሩ 1 ነው የዲኖሚኔተሩ 2 ነው እዚህም ብናይ የኑሜሬተሩ 0 ነው የዲኖሚኔተሩ 1 ነው የላይኛው ካነሰ y is equals to 0 horizontal asymptote ይሆናል ብለናል horizontal asymptote to the graph of g of x because the degree of x plus 1 is 1 and the degree of this one is 2 that is the degree of x plus 1 is less than the degree of x square plus 3x plus 2 okay still ላይ ስንሄድ denominator x square plus 4x plus 4 ነው ይሄ ደግሞ 0 የሚሆነው at -2 ላይ ብቻ ነው repeating ነው ወይም double root ነው የሚባለው ይሄ at x is equals to -2 0 ይሆናል ዲኖሚኔተሩ ኑሜሬተሩ ግን በዛ ቁጥር 0 አይሆንም ስለ x ስኩዌር + 1 በምንም ቁጥር 0 ሊሆን ስለማይችል ማለት ነው ኦኬ ስለዚህ አሁን ዲኖሚኔተሩን 0 የሚያደርገው ምንድነው ብለናል ዲኖሚኔተሩን 0 የሚያደርገው -2 ነው ኑሜሬተሩን ግን 0 አያደርገው -2 ብንተካ 7 ነው የሚመጣው እንጂ 0 አይሆንም ስለዚህ x is equals to -2 vertical asymptoteችን ነው ማለት ነው vertical asymptote ይሆናል ኦኬ የኑሜሬተሩ ዲግሪ 2 ነው የዲኖሚኔተሩ 2 ነው 2 ከሆነ ደግሞ horizontal asymptote ነው የሚሆነው የምናካፍለውም ሊዲንግ ኮኤፊሺየንታቸው ነው ሊዲንግ ኮኤፊሺየንት ለማግኘት x + 2 the whole square ኤክስፓንድ ስናደርገው ይሄኛው ነው የሚሆነው የኑሜሬተሩ ሊዲንግ ኮኤፊሺየንት 3 ናት የዛ 1 ነው ስለዚህ y is equals to 3 over 1 y is equals to 3 horizontal asymptote to the graph of h of x ይሆናል ማለት ነው and d ላይ ያለውን ስናይ d ዲኖሚኔተራችን ምንድነው የሚለን x square plus 1 ነው ይሄ በምንም ቁጥር 0 አይሆንም ስለዚህ vertical asymptote የለንም ማለት ነው no vertical asymptote ዶሜኑ ኦርዲናል ነምበር ነው ማለት ነው ኦኬ የኑሜሬተሩ ዲግሪ x cube plus 3x plus 1 ነው በአንድ ይበልጣል ከዲኖሚኔተሩ ስለዚህ ኦብሊክ ነው የሚኖረው እናካፍላለን ማለት that is the degree of this one is 1 more than the degree of x square plus 1 then using long division you can write as a form of f of x plus r of x over q of x ያለው ፎርም አገኘን ስለዚህ y is equals to x የሚባል ኦብሊክ አሲምፕቶት እናገኛለን ኦብሊክ አሲምፕቶት vertical asymptote የለውም ለምን ዲኖሚኔተሩ 0 የሚሆንበት ቁጥር ስለሌለ ኦብሊክ ካለ ሆሪዞንታል የለም ኦኬ ኢ ላይ ስንሄድ x + 2 equals 0 አለ x equals -2 thus ዶሜኑ ኦርዲናል ነምበር except -2 ነው ኦኬ ኑሜሬተሩን ስናይ ደግሞ ኑሜሬተሩ x cube plus -2 minus x cube plus x square plus x plus 1 ነበረ ስለዚህ -2 ስንተካ 0 አያደርግም ስለዚህ እቺ ኑሜሬተሩን 0 አታደርግም ዲኖሚኔተሩን 0 ታደርጋለች vertical asymptote ትሆናለች ማለት ነው የኑሜሬተሩ ዲግሪ ከአንድ በላይ ስለሆነ ዲኖሚኔተሩን የሚበልጠው ይሄው the degree of x cube plus x square plus x plus 1 is 3 the degree of x plus 2 is 1 and 3 is greater than 1 plus 1 ከአንድ በላይ ነው አንድ ነው ሊበልጠው የሚችለው thus has no horizontal asymptote and has no oblique asymptote ሁለቱም አሲምፕቶቶች አይኖሩትም ማለት ነው ኦኬ ኤክሰርሳይዝ አለን እዚህ ጋር find the vertical horizontal and oblique asymptote ይለናል 1 over x plus 2 ይሄ ዲግሪው ኑሜሬተሩን 0 የሚያደርግ ቁጥር የለም ዲኖሚኔተሩ ብቻ ነው x equals -2 ዲኖሚኔተሩን 0 የሚያደርገው ይሄም vertical asymptote ነው የሚሆነው ሆሪዞንታሉ የኑሜሬተሩ ዲግሪ
ካነሱ ሁሉ ጊዜም y ኢኳልስ 0 ሆሪዞንታል አሲምፕቶት ይሆናል። ቢ ዲኖሚኔተሩን ፋክተራይዝ ማድረግ ይጠበቅብኛል። ፋክተራይዝ ሳደርግ -3 እና +3 ናቸው 0 የሚያደርጉት። ሶሪ -3 እና -2 0 ያደርጉልኛል። ስለዚህ x ኢኳልስ -3 የቨርቲካል አሲምፕቶት ነው። ነገር ግን -2 ኑሜሬተሩንም ዲኖሚኔተሩንም 0 ስለሚያደርግ ቨርቲካል አሲምፕቶት አይደለም ማለት ነው። የኑሜሬተሩ ዲግሪ ስለሚያንስ ሆሪዞንታል አሲምፕቶቱ y ኢኳልስ 0 ይሆናል። ኦኬ ሲ ላይ ያለውን ጥያቄ ስናይ ሲ x² + 3 ኦቨር x² + 6x + 9 ነው። ይህን ፋክተራይዝ ስናደርግ 0 የሚያደርገው x ኢኳልስ 3 ብቻ ናት። x ኢኳልስ -3 0 ታደርገዋለች። ኑሜሬተሩን ግን 0 አታደርገው። ስለዚህ x ኢኳልስ -3 ቨርቲካል አሲምፕቶታችን ናት። ቨርቲካል አሲምፕቶት ኦኬ። የኑሜሬተሩ ዲግሪ እኩል ስለሆነ ኮኤፊሺየንቶቹን ብቻ እናከፍላለን። y ኢኳልስ 1/1 ሆሪዞንታል አሲምፕቶት ይሆናል ማለት ነው። ሆሪዞንታል አሲምፕቶት ይሆናል። ሆሪዞንታል አሲምፕቶት። ሌላው ነገር ምንድነው? ዲ ላይ ያለው ዲኖሚኔተሩ በምንም ቁጥር 0 አይሆንም። ይሄ x² + 4 በምንም ቁጥር 0 አይሆንም። ስለዚህ ኖ ቨርቲካል አሲምፕቶት፣ ቨርቲካል አሲምፕቶት የለንም። ኦኬ የኑሜሬተሩ ዲግሪ በአንድ ስለሚበልጥ ዲኖሚኔተሩን ሎንግ ዲቪዥን ተጠቅመን ኦብሊክ አሲምፕቶት እናገኛለን። ኦብሊክ ካለ ሆሪዞንታል የለም ማለት ነው። ኦኬ ስንሰራው ምንድነው የሚመጣው? ዲ y ኢኳልስ ቱ x ስናካፍል x ነው ኮኤፊሺየንታችን። x is an oblique asymptote ሎንግ ዲቪዥን ነው የምንጠቀመው to the graph of I of x and it has no vertical asymptote vertical የለውም። ኦኬ ኢ ላይ ስናልፍ x 2 ስናስገባ 0 ይሆናል ዲኖሚኔተሩ። ኑሜሬተሩስ አቱ ላይ 0 ይሆናል። እሱን ቼክ ማድረግ አለብን። ኑሜሬተሩ ላይ 2 ብናስገባ 0 ይሆናል አይሆንም። ስለዚህ x ኢኳልስ 2 is a vertical asymptote to the graph of m and it has neither horizontal nor oblique asymptote። ምክንያቱም ሆሪዞንታልም እንዳይሆን የኑሜሬተሩ ዲግሪ ወይ እኩል ወይም ኑሜሬተሩ ማነስ አለበት። ያልሆነ ኦብሊክ እንዲሁም በአንድ ብቻ ነው መብለጥ ያለበት። ይሄ ግን 4 ነው። ታች ያለው 1 ነው። 4 አንድን ደግሞ በ3 እንጂ የሚበልጠው በአንድ ብቻ አይደለም። ስለዚህ ኦብሊክም ሆሪዞንታል አሲምፕቶት አይኖረውም ማለት ነው። ኦኬ እንግዲህ ኦብሊክ እና ሆሪዞንታል አሲምፕቶት በጣም ወሳኝ ነገር ናቸው። አሲምፕቶቶች በአጠቃላይ ወሳኝ ናቸው። ለምን? ግራፍ ኦፍ ራሽናል ፈንክሽን ለመስራት አሲምፕቶቶች ማወቅ ያስፈልጋል። ስለዚህ አሲምፕቶቶች ላይ በጣም ጥናት ማድረግ ጊዜ መስጠት ያስፈልጋል ማለት ነው። ኦኬ በሌላ ቪዲዮ ስለ ግራፍ ኦፍ ራሽናል ፈንክሽንስ እናያለን። ለነበረን ቆይታ አመሰግናለሁ። ሰላም ሁኑ።